ሰላም ጤና ይስጥልኝ ውድ የሳይቱ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። የዛሬ መረጃዎቼ በተለያዩ በኢኮኖሚ ዙሪያ ላይ ያተኮሩ ይሆናሉ። ኢትዮጵያ ውስጥ የተለያዩ ስራዎችን ከውጭ ብር እየላካችሁ የምታሰሩ ሰዎች፣ እንዲሁም መኪና እየገዙ የተለያዩ እንደ ራይድ አይነት ሌሎችም የታክሲ ስራዎችን እንዲሰሩ የምታደርጉ ለቤተሰቦቻችሁ ለዘመዶቻችሁም ሊሆን ይችላል። እሱ እንግዲህ አዲስ ሕግ ሊወጣ እንደሆነ አሁን ላይ ውስጥ ለውስጥ ያሉ መረጃዎች አሉ። እንዲሁም ደግሞ በተግባር የተደረገ ያለም አለ። እሱን ነግራችኋለሁ። እንዲህ የሚቀየሩ ሕጎች ናቸውና ልትከስሩ ትችላላችሁ ማለት ነው። በተለይ ደግሞ በቤተሰብ ደረጃ እንዲገዝታችሁ እንዲሰሩ ለምትፈልጉ ውጭ ያላችሁ ሰዎች ጥንቃቄ እንድታደርጉ መረጃ ነግራችኋለሁ። ከዛ ውጭ እነዚህ ራይድ መኪናዎች ወደ ቀለም የተቀቡበት አይነት አማራጭ እንዲቀየሩ ተብሏል አሁን ላይ። ያም ማለት ቀለም የተቀቡ ወይም ታክሲ ሆነው እያገለገሉ ያሉ የከተማ ታክሲዎች ወደዛ አይነት አማራጭ እንዲገቡ መኪናቸውን ሽጠው ወደ ነባር አይነቶቹ ታክሲዎች እንዲገቡ የሚያስደርግ ህግ ከዚህ በፊት ወጥቶ ነበር ነው። ስለሱም አንዳንድ ነገር ነግራችኋለሁ። እንዲሁም ደግሞ ኢትዮጵያ ውስጥ ያሉ ኤጀንሲዎች የሚጠይቋቸው መስፈርቶች የተለመዱ አውሮፓ ሀገር ለመላክ አረብ ሀገር ለመላክ ምንድን ናቸው? በተለምዶ ያሉ ነገሮችን እናንተም ምን አይነት ነገሮችን ውጭ ሀገር ለመሄድ ካሰባችሁ ማዘጋጀት ይጠበቅባችኋል ቀድማችሁ፣ እሱን ነግራችኋለሁ ማለት ነው። አብራችሁኝ ሁኑ። ቤተሰብ ያላችሁ በዚህ አጋጣሚ ቤተሰብ በመሆን በኢንተርናሽናል ጉዞ በቪዛ እና በዓለም አቀፍ ቢዝነሶች ላይ የምንለቃቸውን ቢዝነሶ እንዲሁም የቢዝነስ ቪዲዮዎች እንድትከታተሉ በዚህ አጋጣሚ ጠይቃለሁኝ። ቤተሰብ ናችሁ ደግሞ ሼር ላይ ኮሜንት በማድረግ አብራችሁኝ እንደተለመደው እንድትሆኑ እጠይቃለሁ። የዛሬው የመጀመሪያ መረጃ የሆነው ራይድ እንግዲህ ከአመታት በፊት ምናልባትም 3 ዓመት አካባቢ ሊሆነው ነው እና ከዛ በፊት የተቋቋመ ድርጅት ነው። ይህም የተለያዩ መኪኖችን የቤት መኪኖችን ከ2000 ዓ.ም ሞዴላቸው ከ2000 ዓ.ም በላይ የሆኑትን ወደ ቢዝነስ እያስገባ በኪሎ ሜትር በ13 ብር እንዲሁም በተለያዩ የሰዓት ልዩነቶች እያስከፈለ መነሻውን 50 ብር አድርጎ አገልግሎት እየሰጠ ያለ ተቋም ነው። እስካሁን ድረስ ረጅም ጊዜ በዚህ መልኩ ነበር ሲሰራ የነበረው። አሁን ላይ ግን ወደ ተቀቡት ወይም ደግሞ የታክሲ ቀለም ወደ ተቀቡት ኖርማል ከነበሩት መኪኖች ወደዛ ሊገባ እንደሆነ ማሳያዎች አሉና፣ ያም ማለት ከዚህ በፊት ሲካሰሱ ነበረ የተለያዩ ኢትዮጵያ ውስጥ ያሉ ተቋማት እንደነ ዛይራይድ ሌሎችም ታክሲዎች የሚያመጧቸው መኪኖች ቀለም የተቀቡ ናቸው። ያም ቢጫ በሰማያዊ ቢጫ በአረንጓዴ በተለያዩ አይነት በራሳቸው አይነት ብራንድ የተቀቡ መኪኖች አሉና እነሱ መኪኖች እያሉ ራይድ የተለያዩ ቤትሶችም የቤት መኪኖችን የቻይና ሌሎችም አገር ምርቶችን ቶዮታንም ጨምሮ ሲያሰራ ነው የቆየው። በ3 ቁጥር ብቻ ሄዳችሁ ተመዝግባችሁ ንግድ ፍቃድ አውጥታችሁ የምትሰሩበትን አሰራር መዘርጋቱ የሚታወቅ ነው። እንደዛ ሆኖ ሲካሰሱ ነበር የነበረው። እኛ በባንክ ብድር ነው መኪናዎችን ያመጣ ነው፣ እኛ ስራ ሳይኖረን አብዛኛዎቹ የቤት መኪኖች ተጨማሪ ስራ እየሰሩ ገቢያችንን ወስደውብናል እያሉ ሲካሰሱ ነበር። አሁን ላይ ግን የተለያዩ የታክሲ አገልግሎት የሚያስመጡ የታክሲ መኪኖችን ከውጭ የሚያስመጡ ድርጅቶች በርክተዋል። ያም የሆነበት ምክንያት ምንድን ነው? አሁን ላይ ራይድ የግድ ወደ ተቀቡ መኪኖች መግባቱ ስለማይቀር ነው፣ የራሱ የሆነ ብራንድ ይዞ ሊሰራ ማለት ነው። ያ እንግዲህ አሁን ላይ የተለያዩ መኪኖች ሽያጭ እያጧጧፈው ነው። ሰዎች ከዚህ በፊት ራይድ የተመዘገቡበትን መኪና ሽጠው ሌሎች ቀለም የተቀቡ መኪኖችን ለመግዛት በባንክ አማካኝነት ከፍሎ ለማስመጣት የተሯሯጡ ነው ያሉት። ምክንያቱም በዛኛው ሊቀር ስለሆነ ማለት ነው። ስለዚህ እነዚህን መረጃዎች ብዙ ሰዎች አቁም ከውጭ ብር እየላኩ ቪትስ የተለያዩ መኪኖችን በተለያዩ ቶዮታም እንዲሁም ደግሞ ሌሎችም የሱዙኪ ምርቶችንም ሌሎች መኪኖችን ያስገዙ ቤተሰቦቻቸው እንዲሰሩ እያደረጉ ነው ያሉት። እንግዲህ ይሄ መረጃ አሁን ይሄ ህግ እንግዲህ ተግባራዊ ሲሆን እነዚህ መኪኖች አገልግሎት አይሰጡም። ስለዚህ እናንተ ለዘመዶቻችሁ ብላችሁ መኪና ገዝታችሁ እንዲሁም ደግሞ ይህንን ቢዝነስ እንዲሰሩ ብላችሁ ካዘጋጃችሁ በኋላ ይሄ ህግ ደግሞ ሲወጣ ከባድ ይሆናል ማለት ነው። ምክንያቱም እነዚህ ልጆች ስራ አይሰሩም፣ የቤት መኪና ብቻ ሆኖ ይቀራል መኪናው።
ስለዚህ ምንድነው ማድረግ ያለባችሁ? አሁን ላይ ጥንቃቄ ማድረግ ያስፈልጋል። እቅድ ማውጣት አለባችሁ፣ የቢዝነስ እቅድ። ምናልባትም ይሄ ህግ አሁን ወደ አገልግሎት መስጠት ወደሚጀምርበት ሰዓት ላይ ከደረሰ እንዳትቸገሩ ከአሁኑ ፕላን ማድረግ ያስፈልጋል። በጣም ብዙ እንደነ ሄሎ ታክሲ አይነት የታክሲ ተቋማት፣ ሌሎችም በጣም ብዙ ተቋማት አሁን ላይ ተመዝግበው የተለያዩ ለታክሲ ለከተማ ታክሲ የሚሆኑ መኪናዎችን እያስመጡ ነው ያሉት። ከዛም እነዚህ ታክሲዎች ብቻ ናቸው አዲስ አበባ ውስጥ መንቀሳቀስ የሚችሉት ማለት ነው። ሌሎቹ ይቆማሉ ከተወሰኑ ጊዜያት በኋላ። እንግዲህ ይሄ በፍርድ ቤት ተይዞ የነበረ ጉዳይ ነበረ፣ ለረጅም ጊዜ ሲካሰሱ ነበረ። አሁን ላይ ተግባራዊ የሚሆን ይመስላል። ምክንያቱ ደግሞ የተለያዩ ተቋማት እያስመጡ ነው ያሉት፣ መንግስትም እያበረታታ ነው ያለው። ይህን የታክሲ የብራንድ ከለር ኖሯቸው እንዲሰሩ የሚያደርገውን አሰራር ማለት ነው። ባንኮችም በጣም በሚገባው ከዛም በላይ እየተሯሯጡ እየረዷቸው ነው ያሉት እና ያልተቀቡ ቅድም እንደነገርኳችሁ መኪኖች ያሏችሁ ወይም ልጆቻችሁ እንዲሰሩ ወይም ቤተሰቦቻችሁ ባሎቻችሁ እንዲሰሩ እንዲሁም ደግሞ እዛ ውጭ ሀገር ሆናችሁ ወደዚህ ብር ልካችሁ ያ እንዲሰራ የምትፈልጉ ሰዎች አሁን ላይ በጣም ማሰብ ያለባችሁ ሰዓት ነው። ምናልባት ሌሎች አማራጮችንም ማየት ያስፈልጋል። ይህም ብቻ አስባችሁ ገብታችሁ ከባድ ኪሳራ ላይ ልትወድቁ ትችላላችሁ፣ አሁን በዚህ አሁን ባለው አያያዝ ማለት ነው። ስለዚህ ይህም መረጃ ዛሬ ወደ እናንተ ይዤ መጥቻለሁ። ያለውንም ኢትዮጵያ ውስጥ ያለውን ሁኔታም ስናጠና ነበር የነበረው ከዚህ ከታክሲ ጋር በተገናኘ ከፍተኛ የሆነ የሽቅድድም የቢዝነስ ሽቅድድም እየታየ ነው ያለው። ለዛም ብራንድ ብራንድ የሆኑ የታክሲ ተቋማት እየገቡ ነው፣ እነዛ እየወጡ ይሄዳሉ በሚልም እምነት እንደሆነ ነው ያገኘሁት መረጃ የሚያሳየው። እንግዲህ የዛሬ ከታክሲ ጋር የተገናኘው መረጃ ይሄን ይመስል ነበር። ሌሎች ደግሞ ከኤጀንሲ መስፈርቶች ጋር የተገናኙ መረጃዎችን ነግራችኋለሁ። በተለይ ውጭ ሀገር፣ አውሮፓ፣ አሜሪካ ነገር፣ አረብ፣ ሌሎችም ወደ ተለያዩ አካባቢዎች ለመሄድ የምታስቡ ሰዎች ምንድን ነው ኢትዮጵያ ውስጥ ያሉ ኤጀንሲዎች የሚጠይቁት መስፈርት፣ ውጭ ሀገር ያሉትስ የሚለውን ነግራቸዋለሁ ማለት ነው። እንግዲህ በዋናነት ትልቁ ኢትዮጵያ ውስጥ ያሉ አሁን ላይ ተቋማት የሚጠይቋቸው ፓስፖርት ነው። ፓስፖርት አለ ወይ ብሎ ነው የሚጠይቁት። አይ የለኝም ፓስፖርት ያለው መረጃቸው ያወጣሉ ብትሉ አይሰማችሁም ማለት ነው። ወዲያው ንግግራቸውን ያቆሙና ፓስፖርት ስታመጡ እናወራለን ብሏችሁ ነው የሚዘጉት የትም አካባቢ ላይ። ስለዚህ ፓስፖርት በእጃችሁ መኖር የግድ ነው፣ ወደ ውጭ ሀገራት መሄድ ካሰባችሁ ማለት ነው። ከዛ ውጭ በተለይ ወደ አረብ ሀገር የምትሄዱ ከስምንተኛ ክፍል በላይ ሊጠይቁ ይችላሉ። እንዲሁም አንዳንድ በምግብ አገልግሎት ላይ የተሰማራችሁ በምግብ ሙያ የውጭ ሀገር ምግቦችን ትችላላችሁ ወይ ይላሉ። የአበሻ ቤት የምትሄዱ ከሆነ እዛ የአበሻ ሬስቶራንት ስለ አበሻ ምግብ ሊጠይቋችሁ ይችላሉ ማለት ነው። ከዛ ውጭ ቋንቋ ሊጠይቋችሁ ይችላሉ። አረብኛ ትችላለሽ ወይ፣ እዛ ሀገር ሄዳችሁ ድርጅት ውስጥ የምትሰሩ ከሆነ እንደዚህ አይነት ጥያቄዎች ይኖራሉ። ከዛ ውጭ ግን ወደ ሌሎች አካባቢዎች የምትሄዱ ከሆነ እንግሊዝኛ ሊጠይቋችሁ ይችላሉ። አንዳንዶቹ አይጠይቁም፣ አንዳንዶቹ ይጠይቃሉ። አብዛኛዎቹ ቋንቋ የሚጠይቁ ኤጀንሲዎች በብዛት ማለት ይቻላል ለመግባባት የሚያስችል ነው። አረብኛውንም እንግሊዝኛውንም ከጠየቋችሁ መግባባት ትችላላችሁ ወይ ለማለት ነው እንጂ ከዛ የዘለለ ነገር የለውም። አውሮፓ ለመሄድ እንግዲህ አንዳንዶቹ ወይም በአመዛኙ ከአስረኛ ክፍል በላይ ብሎ ይጠይቃሉ። ከዛ ውጭ ደግሞ የሜዲካል ሁኔታችሁንም ቼክ ያደርጋሉ፣ ጉዳት አለባችሁ ወይ ብለው ይጠይቃሉ ማለት ነው። ልክ አረብ ሀገር ስኬድ የተለያዩ የሳምባችሁ ላይ አሻራ አለው ወይ ተብሎ ምርመራ እንደሚደረገው ወይም ሌሎች በሽታ አለባችሁ ተብሎ እንደሚታየው ማለት ነው። እንደዛ የተለያዩ አይነት እንደየሀገሩ ይለያያል። የልብም ሙሉ የሜዲካል ቼክአፕ ያስደርጋሉ። ከዛ ውጭ ልምድ አላችሁ ወይ ይላሉ። ብዙ ጊዜ አውሮፓ ሀገር ስትሄዱ እዛ ያሉ ተቋማት ልምድ ይፈልጋሉ፣ ወይም በልምድ የሚያምኑ ናቸው። ጥበቃም ከሆነ ምግብ ዝግጅት ላይም ካላችሁ እንደዛ ይጠይቃሉ። እንዲሁም ቋንቋ ሊጠይቁ ይችላሉ። እንደየአካባቢው ሊለያይ ይችላል ማለት ነው። ከዛ ውጭ ደግሞ አንዳንድ ኤጀንሲዎች ፒአር ሊጠይቁ ይችላሉ። ሌሎቹ ደግሞ የተለያዩ የግብዣ የኢንቪቴሽን ሰርቲፊኬት ሊጠይቁ ይችላሉ ማለት ነው። በተለይ ወደ ካናዳ ምናምን ትሄዱ ከሆነ አውስትራሊያ ፒአር ሊጠይቋችሁ ይችላሉ። ፒአር ማለት ፐርማነንት ሬዚደንሲ ማለት ነው። በቋሚነት እዛ ሀገር መኖር መስራት እንድትችሉ የሚያስችላችሁን ወረቀት ማለት ነው። እሱን እንግዲህ ኢንቪቴሽን ፔፐር የሚባል አለ። ካናዳ ላላችሁ እዛ ላይ የካናዳ ኢሚግሬሽን ላይ ገብታችሁ አፕላይ ታደርጋላችሁ።
ከዛ በኋላ ያንን የኢሚግሬሽን ወረቀት ካገኛችሁ በኋላ ሰርቲፋይድ ትሆኑና የካናዳ መንግስት ኢንቪቴሽን ይልክላችኋል። ያቺ ኢንቪቴሽን ካናዳ ውስጥ እንደፈለጋችሁ መስራት ትችላላችሁ የሚል ነው። ከዛ ያንን ይዘው ነው እንግዲህ እዛ ያሉ ተቋማት ወይም እዛ ያሉ ድርጅቶች ከእናንተ ጋር እናንተን ለማስቀጠርም ለመቅጠርም ያን ይዘው ሄደው የታደሰ የእናንተን ፓስፖርት ይዘው ሄደው ቺን ፒያር የሚያስወጡላችሁ ማለት ነው። እንግዲህ አሁን ያለው ነገር ይመስላል። ፒያር በራሳችሁ የምታስወጡበትም መንገድ ብዙ አለ። የተለያዩ ብዙ አማራጮች ናቸው ያሉት። ኦንላይን ገብታችሁ ማየት ትችላላችሁ። በተለይ አሁን ላይ በጣም ቀላል ሆኗል። በየቦታው እንደ ልብ ኢንተርኔት ስላለ አንዳንድ አካባቢዎች አሁን በወቅታዊ ጉዳዮች ላይ ካልሆነ በስተቀር ማለት ነው። በቀጣይ በሌሎች ደስ ደስ በሚሉ እናንተንም በሚጠቁሙ መረጃዎች እመጣለሁ። በያላችሁበት ሰላማችሁ ይብዛ። መልካም ቀን ይሁንላችሁ።